Tour de France ጥሩ ልምድ ያገኘውበት ውድድር ነው ሲል ብስክሌተኛ ጽጋቡ ገብረ ማርያም ተናገረ። በፈረንሳይ ለ103ኛ ጊዜ በተካሄደው የቱር ደ ፍራንስ የብስክሌት ውድድር ጥሩ ልምድ ማግኘቱን ፕሮፌሽናል ብስክሌተኛ ጽጋቡ ገብረ ማርያም ተናግሯል። በትግራይ ክልል መቀለ ከተማ ተወልዶ ያደገው የ25 አመቱ ብስክሌተኛ ጽጋቡ በውድድሩ የተሳተፈ ብቸኛ ኢትዮጵያዊ ሆኗል። ጽጋቡ በውድድሩ ከተሳተፉ 198 ብስክሌተኞች 94ኛ በወጣቶች ደግሞ 13ኛ ደረጃ በመያዝ ወደ አገሩ ተመልሷል። ለሶስት ሳምንታት በተካሄደው የዓለማችን ታላቁ የብስክሌት ውድድር ላምፔሬ ሜሬዳ ለተሰኘው የጣሊያን የብስክሌት ክለብ የተወዳደረው ጽጋቡ በውድድሩ ጥሩ ልምድ ማግኘቱን ገልጿል። ውድድሩ በጣም ፈታኝ ቢሆንም ብዙ ልምዶችን ያገኘውበት ነው ብሏል። በውድድሩ ለመሳተፍ ልምምድ መስራት የጀመረው ከአምስት ዓመታት በፊት መሆኑንና እቅዱም እንደተሳካለት ገልጿል። በውድድሩ በሶስተኛው ሳምንት ወድቆ የተወሰነ ጉዳት ደርሶበት እንደነበረ የገለጸው ጽጋቡ ጉዳት ባይደርስብኝ ኖሮ ደረጃዬን ከ94ኛ ወደ 70ኛ ከፍ አድርገው ነበር ብሏል። ቢሆንም ጀማሪ እንደመሆኔ መጠን በውድድሩ ያገኘሁት ውጤት ጥሩ ነው፣ በቀጣይ በሚካሄደው ሪዮ ኦሎምፒክ ጥሩ ተፎካካሪ እንድሆን ያግዘኛል ሲል አስተያየቱን ሰጥቷል። ጤንነቱ በጥሩ ሁኔታ ላይ እንደሚገኝ የገለጸው ጽጋቡ በሪዮ ኦሎምፒክ በቱር ዴ ፍራንስ ካስመዘገበው የተሻለ ውጤት እንደሚያመጣ እምነቱን ገልጿል። በሪዮ ኦሎምፒክ ከሚወዳደሩት ብስክሌተኞች አብዛኛዎቹ በውድድሩ ላይ የነበሩ በመሆናቸው ከነሱ ጋር ለመፎካከር ልምድ እንደቀሰመም ተናግሯል። በዚህም የአገሪቱ የብስክሌት ስፖርት እንዲያንሰራራና ሌሎች ኢትዮጵያውያን ብስክሌተኞችን የሚያነቃቃ ውጤት ለማምጣት እቅድ እንዳለውም ገልጿል። ኢትዮጵያውያን ብስክሌተኞች ጠንክረው ከሰሩ በቱር ዴ ፍራንስና በሌሎች ዓለም አቀፍ ውድድሮች መሳተፍ እንደሚችሉም አመልክቷል። ጽጋቡ ከሐምሌ 29 እስከ ነሐሴ 15 ቀን 2008 ዓ.ም በብራዚል በሚካሄደው 31ኛው ኦሎምፒክ ኢትዮጵያን የሚወክል ብቸኛ ተወዳዳሪ ነው። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው። ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርሶ እንዲደርስ ከታች የምትገኘዋን ቀይዋን ሰብስክራይብ የምትሏን በተን ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።